كبران تملكاشو تشاتن يلي بوغ جوات علي نقن يالن أني بس أسي يومني بالي بيتي تسفعي كبران اللاستو وقاتشو دمو تاكو تالاتشو زاري بوي تاتشن بجعوو تاتشن اندت الدستو اندت المامارو اندت المكاكرون قابوزاتشو علن عم نسقن اللو اندوستي اندت ايقهني أنا أقول لك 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 أنا تداري زالو تداري جنورالو منامن بيجي من ما سبيا لكم ياو إخبار شفق براسوك زي متانا بساعتن بالاقي عندي ثنا برا مهونو بيجي عندن زي ساس إيه ثنا برا ستاونس نورالو وعي منامن بيجي سبالو ترى منا ترو أعتقد أمي يتجنن عندنا بيت ياو يا جزي أنتم زا تياتر بيت بمتاتشين تياتر بيت بمتاتش كترو هوني توش يتمتاتشو ميلاتشو تياترون كرتش كايش بوهالا ينبرن مشيت كزام بوهالا وديو وديو مكانانية تاتشين من الوات زاكا يوتمس مروتا كايرنجي يعني لدقيقة اندزي تداريجي من عمل نورا اللوبية لفتصو مسيقى لكن نبارا انت تدارا لرقم بلي ويم دمو بتداري وتقطل اللوب لاسبه ما تاكسو يجي نبارك يعني دمو تدارا قال لي اوغو جويزا اللو من عم بيه نقرو يتفار سو بي بزو نقرو تشاست اللو انجزي نبارا انت انساقا بلاي في وسط على وندي نور مويس كمالتي درسكو بالدرجة جزية نبرة نا أنت نيجي أنت ما سب جمرك بسات بتعم نبرم دنا قط أو نا بتكستيانو لويجي هالك الشكله ندو ترو مداني لما نادر قاهم فكرنا وندي تلين بيجي مالتنا نا إخبار ونت يومنت يمج أرشاتن إندي أدرجو ليلا كم بوالن دزيانة نقرن لين داي نور هي وتيلاي منا من مني نبر إخبار دكانو سامي يور الجماعة متابرين تكملتن كبرسفة. لذي إني عند ذي بيهون عندي بيدر كنتنا قبل نور كنتنا قبل بال نور أنتنا بوت أنتنا قا عند ذي بيجونا قرشنا من نسبه. أجزاء بيرجع من نسبه هو اللي جزي تلية من قدرلا. لذي أنا هون عند عندي ساسبه مدن أنا أسبيون برونا قر ليلانو أجزاء بيرجع يهينيا ويانش من قدرلهم يانش من قدر ميونو وني ساتشالوك أبلو ساتي. سلازي لاني يهيوتي كاسا يكزابير ستوتين اندسو بيينا مماسبو يا انت تياتر اسمسل كوتن دينا اي يو نتن ودمو تاكال اي اقالو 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 عارف جي عارف نو كزام بوهالا هون ينبرا ليلو تشوغا هون ليلو تشوغا يالنبرا لمد وديو تغنانيين وديو تقبابان من البات ياقب أبونا نجاروش يعني كولدت سكموت درس سلم مورا مالتنا بما لهون عندولت كزيم ياقعد شو نجاروش نبرو لمسالي يعني إنفرستي تمرتن دجمرن يكستينش تجمرو تندالن أوراش نبر نسوري علو سرافيلون دمو نموكي وادينو تشاتشنا زوالا داري على نفسني مارلا كماري مالا ندي تدرجو ندزي هونو ندزي هونو بزي جبتن بزي وتن كمسرابيت وتشي زالو نجر منام بمولو نما ورش ندزي هونو ندزي هونو ندزي انت نامت اتش كذا كلمة تا درافت تا مكسس النبلة تبع على تاكسي ندزي هونو منا عندك كان قديني من عندنا كين علىكم من ديت عندهونا انت جام وري ونديت بفتنة ندمت تا تزيل شال 5 كيلو قطرو وطان جبن درافت بيت درافت يتطان ني اورالو مجمريا وندوچو بቻ ነበር ከዛ እነሱ ወሬ ወደኞች ሁለት ልጆች መጡ ሴቶች እና ወሬው ደራና ለነጣ ነው ምናምን
ደወልሽልኝ የት ነህ ምናምን ስትይኝ አይ መጣው እየመጣው ነው ታክሲ እየጠበቅኩ ነው ምናምን አልኩሽ እሺ ምናምን ከዛረ ልሂድ ብዬ ደውላ ነበር ምናምን አይ ሁለት ያዝ ምናምን ከዛ ሌሎች ሁለት ሴቶች መጡ አሁን እንደዚህ ከበን እናወራለን እንስቃለን ያው እኔ ቀዳለሁ ሲሳቅ ቆየና ደወልሽ ደውልሽ አጠገብ ያለችው ማናት ምናምን ስትይ እየት ጋር ነው ያለችው ብዬ እንደዚህ ዞር ብዬ በዚህ ላይ የለሽ በዚህ ላይ የለሽ በላሁኑ ነው ቶሎ እንድትመጣ ምናምን እንዴ የት ሆነሽ ነው ቤቴ ነኛ ቤት እንድትመጣ ምናምን አልሽ እዛ በልዋይ ልሂድ ምናምን ብዙዬ እየጠበቀች ነው ያብረን እንሄዳለን ምናምን ሲሉ ተነስቼ መጣውና መዋሸቱ ለምን አስፈልገ ምናምን አልሽ ሌላ ቀን ያለውን ነው ከያው ጀመረስ ከመጨረሻ ግን ግርም ብሎይ ማነግሮሽ ነው ስን አዛ ቁጭ ያሉ ኮዋላቸው የነበሩ ሰዎች አንቺ ያለሽ ብለና ወሬው ሊነግሩ ነው እንጂ አንቺ መኖርሽን እዛ ጋር እንግዲህ ማይ ወሬው መንገር ስለፈለጉ ነው አንቺ ያለሽ ብለን ባልሽ እዚህ ያሳቃቸው በሴት ተከቦ ያሳቃቸው ነው ምናምን ብሎ ደወሉልኝ እና አስደንጋጭ ነው እንደዛ አይነት እንትን ስለ አንዳንድ ጊዜ ያ በተለይ አሁን አዝማሪ ቤትም ሲሰራ ስንሰራ ላንተም እንዴት ታምናታለ እንዴት ያን ሰዓት ሙሉ አንተ ጋር ሳትኖር ምናምን የሚሉ ብዙ ነገሮች አሉ ብዙ ሰው ችግርህን ለመፍታት አይመጣም ግን ለችግሩ መንስኤ ግን ይሆናል በዛን ሰዓት ቁጭ ብለን ባንነጋገር ኖሮ ቁጭ ብለን ባንነጋገር ወጥቶ እንዳለ ጠቅላላ ላይ ነገሮች ስለነበረ ምናይት ክለብ መጡ ሁሉ የመጡ ሁሉም ጓደኞቻችን ናቸው የተለየ ምንም ነገር የለም ግን እንደዛ በመምጣታቸው ምን ሆነ ለኛ ጥሩ ሆነ እንዳንጣላ አደረገን ለምሳሌ ያላሁን በዛን ጊዜ አንተ ጋር የነበረው ችግር ምንድነው ሁሉ ነገር ፐርፌክቶ ነው ጓደኞችህ ነው ማለት አትችልም ነበር ሊሂድ ቤቴ ሰዓት ይደርሷል መሄድ አለብኝ እንደዚህ አይነት ነገር አታቀም የቤቴ እህት ያመልጠኝ በሱ ብዙ ጊዜ ተጋይተናል የቤቴ እህት የጓደኞችህን ፍቅር አልጨረስክም ዝም ብዬ ነው መደከመው እል ነበርና እንደሱ አይነት ነገሮቹ አቴንሽን ያልተሰጣን ሊመስልን ይችላል ለሴቶች በዛን ሰዓት አንተ እነሱ እየተጫወቱ እየጠጡ እየተዝናናችሁ ያለ ጥለህ መውጣቱ እንደ ክፋት ይመስልሃል ነቆዩ ተስፍሽ ቁጭ በል ምናም ሲሉ ቁጭ ነው ተማጋጣሚዎች ይደረደራ እንጂ ልክ አሁን እነሳ ለሄት እንዴ ከሌ መጣ ከዛ ባ ሁለት ሁለት እሺ ምናምን የዘረፍት ነገር አይሆንልህ አ ልትሄድ ነው እንዴ ምናምን አረ እኔ መጥቼ ይልሻል አንዱ እኔ ስመጣ ነው እንዴ ሲል ያው እንዳልሽ ሸምቀቅት ያለ አይ ቆይ እስቲ ትንሽ ተጫውቼ ይሄዳለሁ ምናምን ያኔ ሰፈሩን ቅርብ ነው ታክሲ ማያብር ነው ኮንት ኮንትራክት እንትን ስትይ ዛሬ እናቴ ላምሽን ብትይ የዚህ መሻል እና እሱን ሳስብ ስቃው ለነግራቸዋለሁ አንዳንድ ጊዜ ለጓደኞቼ ወይ ተስፈሽ እኮ መጀመሪያ ጓደኞቹን ፍቅር አልጨረሰም ነበር በግድ ነው ቤት የገባውላቸዋለሁኝና እሱ ጊዜዎች ትዝ ይሉኛል አረሳቸውም በጣም እና ሌላው አዝማሪ ቤት ያለው ችግር ደግሞ ምንድነው ማንንም ሰው በምንም አይነት መንገድ ማንንም ሰው እኔን ፈልጎ ላይመጣ ይችላል ግን ልክ አንተን ሲያይ ነገር የሚፈልጉት ነገር በጣም ያስቀኝ ነበር ሆነ ብለው ለማጣላት መንገድ የሚፈልጉ ሰዎች ነበሩና አንተ ደግሞ ያው በተደጋጋሚ ተናገረ ስራዚህ ገብተ ነው ስራ ጀምረ ነው ጎበዝ ያለኝ ሰው ይያለና ቲፕ ሰጠኝ ሁለብር አረ ባሏ ነው ባሏ ነው ይላል አይዲ ይሄ አርቲስት ሆነ ጀምረ ነው እዚህ በትርፍ ሰዓት ጎበዝ ሲሄድ መጨረሻ ሂሳብ ከፍሎ ሲሄድ ሁለብር ቲፕ ሰጠኝ እሺ አመሰግናለሁ ያው እንደሱ አይነት ነገሮች ያጋጥማሉ ግን እዛ ጋር ባሏ ነኝ ምናምን ብዬ እንድፎክር ፈልጎ ነው ስራ መሆኑን ነው ማሰብ ያለብን ምክንያቱም እንዳልከው የብዙ ቤተሰብ ኃላፊ ነበርኩ እኔ ብዙ ቤተሰብ ነበር ማስተዳድረው ወንድሞቼ እናስተምራለሁ እናት አባት ለካ የለኝም አልነበረኝም እናቶቼ ያው ሁለቱም ሶስተኛ ያንተ እናት ነበሩኝ ምናምን ብዙ ወጪ ብዙ መስራት ነበረብኝ ጥሩ መስራት ነበረብኝ መንቀሳቀስ ነበረብኝና ስራው ከባድ ነው ከትዳር ጋር ከፍቅር ጋር ትንሽ ከበድ ይላል አንዳንዴ ግን አንዳንዴም ደሞ ጥሩነቱ ምንድነው ያራዳ ልጅ መሆን ጥሩ ነው እሺ ነፍሴ ጌታዬ ነው ምናምን ብለህ
ሁሉንም በፍቅር ትሸኛል አትጣላ እዛ እንት እንደሚሉ ማለት ተዚልሻል አይደለ ፓርቲ ስናደርግ አውስትራሊያ ማዘር ማዘር እስቲ አንድ ቢራ ማዘር እስቲ ከዛ ቀዶልኝ ይሉ አሁን አይ ብዙ ጊዜ ያው ፊታ ይፈተም ትኛለሽ ማውራትም ለንግድ አትመችም ትኛለሽ የንግድ ፊት አይደለ አዎ ወን ምናምን ፋዘር ሲሉሽ ዞርቲ ነው ፋዘርም እዚህ ያሉ ከዛ በኋላ እንደገና አንጎሎ ነው ለራሱ ፋዘር እኮ ነው ሰውየው ራሱ ግን እኮ ላሉ ለጊዜ ስማ አንተ እንትና ቀዳልኝ ከሚል ፋዘር ይሻላል ግዴለም ምክንያቱም ወረድኛ የልጆች አባት ለምን ምን አገባን እኔ ማዘር ይሻለኛል አንድ ቀን ትልቁ ሰውዬ መጥቶ ማዘር ብሎኝ ወይ የኔ ልጅ የኔ ጌታ ወይ አንተንም ወልጄ ነው እሺ እሺ ብዬ ምን አጣለኝ አቋን ዝዞር ብለሽ ፋዘርም እዚህ ያለ ስትይ ወዲ ዝዞር ያንተን ሳይ ዘብዘብ ማለት አዎ በጣም ፋዘርም አሉስን ሰላም ብለቸው ፋዘርም እንደዛ ብለና ሹፈና ቀልደን አሳልፈን አለ ስለዚህ እንደዛ ነው ንግድ የሚሆነው ጥሩ ፈገግታ በማሳየት ቢከፋህም አልከፋኝም ብለ ብዙ ነገር እንደተሸወድክ ያወቅም አልተሸወድኩም በቃ አላወቅኩም ብለህ ነው እንደሱ አልችልም አንተ በቃ ስትጅ ላይ ተገትሮ ስራ መስራት ብቻ ነው ለአንተ ሳይ አኩራፊ ነኝ ቂመኛ ነኝ ቀናተኛ ነኝ ይሄን እንግዲህ ተናግሬያለሁ ተቀብለሻል አኩራፊነትን አቃለሁ አዎ ተዘፈዝ ምን አለች ፍቅር አባት አባት አንሳ አይ እንደዚህ የማይመስለኝ ነገር አይ ልክ ነው ምናምን ብዬ መቼም ቢሆን አላደርከው በቃ ከሆነ የሆነ መጋጫውም በዛ ነው በሰውም ጉዳይ ነው አሁን እንደዚህ ምናምን ከሆነ ለምን አንተና ምን ምን አገባ አንተ ጉዳይ አይደለም ለምን አሱንና አንዴ አንተና ዘፈን ሲዘፈን ሳቅሽ የሆነ ሰውን በጣም ሰላም አልኩኝ በጣም እንዴት ነው የነጌታ ሰላም ነው አለን አናርኩና ዞር ሲቻልኩ በዘንድሮስ ቻልኩበት ያልኩ ገና አሁን ምናምን ብለሽ ሳቅሽ ለና ከርም አሁን ከኔ ጋር ጎን በመኖርህ እኮ ብዙ ነገር መቻል ነበረብ እኔ እንዳሳለፍኩ ተሰማኝ መናገር ነው ለማን ብዬ ነው ይዘው ቦዲ ስለማን ብዬ ነው መናገረው ፍቅራው ካለው ደግና ካለ ያፈደቹ ክፉ አይወጣውም በወዳጁ በዝች ምድር እንደ ሰው ኖሬ ሞቴ ላይቀር ምን አናገረኝ ክፉ ነገር ብዬ እጥፍ እኔም አንቺም ከሀገራችን እንወጣለን ብለን አላሰብንም ግን ይሄው ታጋጣሚ ሆኖ ከሀገር ወጣን እንግዲህ እንደሚወራው ሰው ስደትን እንደሚጠብቀው ወይም አውሮፓ አሜሪካ ሄዶ ሰው የሄደ ሁሉ ይሳካለታል የሄደ ሁሉ ጥሩ እድል ያጋጥመዋል ብሎ ለማለት ትንሽ አስቸጋሪ ነገር ነው እኛ ስንሄድ የነበረን ነገር ከግምታችን ውጪ እኔ በበኩሌ ከግምቴ ውጪ ነው የነበረውና ብዙ ፈተናም ነበር አስከፊም ሁኔታ ነበር እርግጥ መጥፎ ነገር እንዳለ ጥሩ ነገር አለ ጥሩ ጥሩ ያጋጠሙን ሰዎች አሉ እነሱን በዚህ አጋጣሚ ያነሳን ማመስገን ያለብን ብናመሰግን ደስ ይለኛል ያው እውነት ነው የስደት ጊዜው ላይ በተለይ ላንተ በጣም አስቸጋሪ ጊዜ እንደነበረ አውቃለሁ እኔ ካንተ በፊት ብዙ የመውጣት ድሉ ገጥሞኝ ስለነበር ጥሩ ነገር ደግሞ እኔ ከሰው ጋር ስለማወራ እንዴት ነው ወዴት ነው እንዴት አደረጋችሁ ምን ሰራችሁ ስለምል ብዙ ነገሮች አውቀ ነበር ያንን ነገር አላሳወቅኩም ግን መጥቼ በቀረሁበት ጊዜና እኔ የመጀመሪያ ቀራለሁ ያልኩ ጊዜ አንተ ላይ ትልቅ ችግር እንደተፈጠረ አስታውሳለሁ እርግጥ ነው እንዳልከው ስደት ሁሉ ጊዜ ይመቻል ማለት አይደለም በጣም ብዙ ጥሩ ነገሮች አሉት ስደት በጣም ብዙ መጥፎ ነገሮች አሉት ስደት እንኳን ጥሩ ነገር የለውም እንደው ምክንያታዊ የሆነ ስደት አሁን ጥሩ ነገር ነው ምትይ ጥሩነቱን የስደትን ጥሩነት ሳይሆን
በኛ ህይወት ውስጥ በኛ ቤተሰብ ውስጥ ባጋጠመው ነገር ላይ ጤናሽን አስመልክቶ በነበረው ችግር ላይ እዛ ሀገር ባይኮን ኖሮ እንዴት ይኮን ነበር? ምክንያቱም ህክምናው በጣም ቆንጆ ነው። በፈለክሽው ሰዓት ሄደሽ ነው የምትታከሚው። የፈለክሽውን ሐኪም ማየት ትችያለሽ። የመድኃኒት ችግር የለም፣ የመሳሪያ ችግር የለም፣ የባለሙያ ችግር የለም። በደንብ ተንከባክበው ልክ መብትሽ በገንዘብ ከፍለሽ የማታገኘውን ያውን በነጻ የዛ አይነት እድል ማግኘቱ ትልቅ ነገር ነው። ይሄንን ነው እንደ ጥሩ ነገር ምናየው። ምክንያቱም እዚህ ቢኮን ኖሮ እንዴት ይኮን ነበር? አቅሙስ ሲኖር ነበር ወይ ለመታከሙ? እና ትንሽ አስቸጋሪ ነገር እሱ ነው። ያው እንደምታስታውሰው የመጀመሪያው ጊዜ ህክምና ሳደርግ ሳውዝ አፍሪካ ነበር የሄድኩትና ሚከፈለው ብዙ ነው። ለአኮሞዴሽን እንደ ሆቴል የሚጠቀሙበት ክፍልም ክፍያው ብዙ ነው። አንድ ጊዜ ከሆስፒታል ወደዛ ለመሄድ ትራንስፖርት የሚከፈለው ብዙ ነው። ብቻ ብራምጪ የሚሉትና ያሰቀኛል። ቼክ ዩር መኒ ዩር አካውንት ምናምን ሲሉ ሰቃለሁ። እና ያ ሁሉ ብር ተከፍሎ እኔ ደግሞ ዶክተሯን ላናገር ፈለገና አላውቅም፣ ዶክተሯን ማናገር አለብኝ ምናምን ስል እሷን ያናገርኩበት ላይክ የአስር ደቂቃ ወይ ምናምን ሊሆን ይችላል 350 ራንድ ይሉኛል። በኋላ እንደውም እንዳላያት አልኩ። እሷ ራሷ ፈልግሻለሁ ስ እንዳላያት ምክንያቱም 350 ራንድ እንደገና መክፈሉ እንትን እያልኩ ማለት ነው። እና ብዙ ችግሮች አሉት። እርግጥ እንዳልከው እዚህ አገራችን ላይ ሐኪሞች ወርቅ የሆነ እጅ ያላቸው ሐኪሞች እያሉ መሳሪያ ባለመኖሩ ጥሩ ጥሩ መሳሪያዎች አሁን የገቡ የሚሰሩት ያሉት መሳሪያዎች ባለመኖራቸው ብዙዎቻችን ወደ ውጭ እየሄድን እንታከማለን። ውጭ የምንሄደው ስንቶቻችንን? ስንቱ ሰው አቅም አለው? ስንቱ ሰው ስንት ደግሞ አቅም የሌለው መታከም የማይችል ሰው አለ። እና እግዚአብሔር ብሎልን ሁላችንም አገራችን እንደዚህ የምትሆንበት ይህን ሌላ አገር ላይ ያየነውን ደረጃ ላይ የምትደርስበትን ቀን እናፍቃለን። ልክ ነው። ሌላው ደግሞ ምንድን ነው፣ ምናልባት ብዙ ጊዜም አላወራ ነውም እንደው ሰዎችን ያስተምራል። በተለያየ አጋጣሚ ከተለያዩ ሰዎች ጋር አንስቼ አውርቼዋለሁ እና ሰዎችን ያስተምራል ብዬ ማስበው አንድ ሰው ቀድሞ ሊሄድ ይችላል በስደት ወይ በስራ አጋጣሚ ምናምን የሆነ ሀገር፣ ስለዛ ሀገር ተጨባጭ ሁኔታው ትክክለኛው መናገር መቻል፣ ከዛ ያ ሰውዬ እውነቱ ተቀብሎ መሄድ አለበት እዛ ጋር ሲሄድ። አሁን የነበረው ነገር አንቺ እዛ ሄድሽ ጊዜ ስትነግሪኝ የነበረው በቃ ጥሩ ነው፣ እዛ ቲያትር መስራት እንደሚችል ሰዎች እንዳሉ ጥሩ ጥሩ ነገር መስራት እንደሚቻል እሱም ነግረሽኝ ነው። ትንሽም ውስጥ የተረጋግቶ መጀመሪያ ላይ ቀራለሁ ስትይ ያው ድንጋጤው ነበረ። የጤናሽ ጉዳይ እንደሆነ ለልጆቹ ትምህርት ጥሩ እንደሆነ ይህን ምናምን ያው ግድ ነው። ከቤተሰብ የሚበልጥ ነገር የለም። ተነስቼ ሄድኩ። እዛ ሲሄድ ግን የገጠመኝ ነገር አንቺ ያልሽው ነገር አይደለም። ስለዚህ እንደገና እሱ ደግሞ ሌላ አስደንጋጭ ነገር ነው። ያው ቲያትር ለመስራት ያየነውን ስቃይ ታውቂያለሽ። አበሳችንን ቆጥረናል። አራት ወር ተለማምደን ሰው ማግኘቱ ራሱ በነፃ ሁሉ ጠርተን የገባልን ሰው የለም። ራሳችን አዳራሽ ተከራይተን ለማሳየት አንቺንም ጨምሮ ተዋናይ እንድትሆኚ አጥንተሽ ቲያትር ልጆቹ ሳይቀሩ መብራት መስራት ድምጽ መስራት በዚህ አጋጣሚ እውነቱ ግስላን በጣም አመሰግናለሁ። ከኔ ጋር መድረክ ግንባታ መድረክ እንትኑን ከስራ መጥቶ እኔ ስቆርጥ እየቆረጠ ሚስማር እየመታ ቀለም እየቀባ ከኔ ጋር ብዙ እንዳይሰማኝ እገዛ አድርጎልኛል። በሌላም በህይወታችን ውስጥም ትልቅ ቦታ ያለው ሰው ነው እና በዚህ አጋጣሚ በጣም አድርጌ አመሰግነዋለሁ። እና ምንድን ነው በዋናነት ለማለት የፈለግኩት ያለውን ተጨባጭ ሁኔታ መንገር
ያኗኗሩን ሁኔታ የዛን ሀገር ያኗኗር ዘዴ ሚሰሩትን ስራዎች ምን እንደሆኑ ያስደነግጣል። አሁን በተለይ ኑሮ አውቆ የራሱ ቤት የራሱ ኑሮ ምናምን ኖሮት አንድ ሰው ወደ ስደት ሲሄድ አስቸጋሪ ነው። ምንም ኑሮ ሳይለምድ ከእናት ከአባቱ ጋር ተነስቶ የሄደ በቃ ይግድ ነው መልፋት መጣር አለበት መስራት አለበት ህይወቱን መቀየር አለበት ያ ግድ ነው። ግን ለክ እንደኛ አይነት ራሳችን ቤት ራሳችን ኑሮ ጥለን ስንሄድ እዛ ያለውን ነገር ለመቀበል ከባድ ነበር። ምክንያቱም እዚ አንቺ ትልቅ ሰው ነሽ ትልቅ ስም አለሽ እኔም በቲያትሩ ለክ እንደዛው እዛ ስትሄጂ በቃ እንደማንም ሰው ነሽ ባለሙያነትሽ አይታይም። እዚህ የነበረሽ የዛ የህዝብ አቀባበል የህዝብ ፍቅር በየመንገዱ ላይ የምትፈልጊው የምትጠብቂው ነገር አለ። ትራንስፖርት ላይ ሁሉ ቦታ ስቴጂ ቅድሚያ ተሰጥቶሽ ነው ያ ነገር ገና ከጭንቅላትሽ ሳይወጣ እዛ ጭራሽ ሰው ሰላም ስትይ ዝም ሲልሽ ያስደነግጣል። ስለዚህ እነዚህ አይነት ነገሮችን አንቺ ቶሎ ተቀበልሽ። አይ ያቺን ብጻት ረስቻታለሁ እኔ አዲስ ብጻት ናት አልሽ። ለኔ ግን እውነት ለመናገር ያው እናንተ ቤተሰቦች እዛ ስላላችሁ ከእናንተ ጋር ገና በድኔ ነው እዛ የነበረው። ምንም የሚደበቅ ነገር አይደለም። ይሄ ሁሌ የምናነሳው ነው ሁሌ ማልቀስ ነው ሁሌ የምናወራው ነገር ነው። እና ምንድነው ተመልካቹ እዚህ ልቦግ ተከታታዮች ቢያቁት ማንም ሰው ከሀገሩ ባይወጣ ባይሰደድ ጥሩ ነው። ግን የህይወት አጋጣሚዎች አሉ። በትምህርት ጉዳይ ሊሆን ይችላል እንደዚህ ሊወጣ ይችላል። እና እዛ ያለው ሰው እዛ የሚጠራችሁ ሰው ትክክለኛውን እውነት ቢናገር ጥሩ ነው። ታስታውሻለሽ አንድ ሰው መጥቶ ነበረ እዚህ አንቺ የሄድሽ ጊዜ መልእክት ይዞ እና እንዴት ነው ስለ ሀገር ውስጥ ጠይቆ በጣም አሪፍ ሀገር ነው አውስትራሊያ በቃ ትሰራለን ስምንት ሰዓት ነው የምንሰራው እንዴ ሌላው ሀገር 16 20 ሰዓት እየተሰራ እኛ 8 ሰዓት በቂ ነው። ኧረ እኔማ እንደው እዛ ከሄድኩማ በደንብ ሰርቼ ቶሎ ነው እንትን የምለው ስለው ምን አለ ከ8 ሰዓት ምናምን ካለፍ ከ10 12 ሰዓት በቃ ብር ከዛፍ ላይ እንደመሸምጠጥ ነው ምናምን። ከዛ እኔ ደግሞ ቁጭ ብዬ ካልኩሌት አደረግኩኝ። አሁን በቀን 16 ሰዓት ብሰራ በወር ይሄን ያህል አገኛለሁ። በአንድ አመት በሶስት አመት ችንማ ጠቅልዬ ምናምን ብዬ ሁሉ ሂሳብ ሰርቼ እንደሄድኩ ያው ተገናኘን። ስም መጥራት አያስፈልግም። ከዛ እንዴት ነው ስራ ፈልግልኝ ቁጭ ማለቱ እንግዲህ ሳምንት ነው ምናምን ሰው ወይ ስራ እኮ የለም ስራ የለም እኮ ተበላሽቶ እና እንደዚህ አንዳንዴ በጣም አርገን ገምተና በእንደሱ አይነት ነገር ካልክ ይሄ አሁን ፓርኪንግ ላይ ምናምን የሚሰሩ አንዳንድ ሰዎች የሰው መኪና ተደግፎ ተነስተው የኔ መኪና ነው ብለው ለሚያመጣቸው ሰዎች ብዙዎቻችን ያው እንደሚታወቀው እንግዲህ እውነት አለማውራታችን ነው። እና አሁን ኢትዮጵያዊነት እዚህ የምናውቀው በጣም መፋቀር በጣም መመካከር ባንዱ ችግር አንዱ ይደርሳል ባንዱ ችግር አንዱ ይደርሳል ይሄንን ነው አውቀን ያደግነው የኖርነው። በተለይ ደግሞ በተለይ አዲስ አበባ ተወልዶ ያደገ ሰው ብዙ ሰው የሚያውቀው እንደዚህ አይነት ነገር ነው። ያው ብዙዎቻችን የደሃ ልጆችን ብንሆን ፍቅራችን ግን ሀብታም ነው። ጥሩ ተፋቅረን ተከባብረን ኖረናል። ለምን ውጭ ሀገር ስንወጣ ይሄ ነገር ልም ብሎ እንደሚጠፋ አላውቅም። ሰላምታ አንድ ትንሽ ልጅ ነው ብለ እኔ ከዛ በኋላ ነው እንግዲህ ሰላምታ ሁሉ ቀይሬ እግዚአብሔር ይመስገን ብቻ ብዬ ማልፈው። ስጨበጣቸው መከራ፣ ስታሀቅ ስሰጣቸው መከራ። እንደምን ዋላችሁ ደህና ዋላችሁ አበሻየው ብለ በጣም ብዙ ችግር አሳልፈናል በዙ እንኳን። እና ያንን ነገራችን እዛ ስንሄድ ወይንም በሰዓት ተከፍሎን መስራት ስንጀምር ፍቅራችንን ለምን ማን እንደሚወስደው ባቅን አንዳንዴ እንደውም ብላለሁ ቪዛ ሲሰጡን ፍቅራችንን ይወስዱታል ብያለሁ። እና እሱን ነገር ሁሉ ሰው ቢያውቀው ውጭ ሀገር
أو إسكا لفاز عفر دميس كعاد كدرس جنزب تاجيني له جن فكري له قادني النتي له هي زي لما إنه تسبسو مبلغتي له كقادني عا كبيت سبقة مت أيك له سونا قري أستعلى لنجي لا سرى لما الفات إلا فعل دمو وأنه أنك زادنا دنا نجاروتشين ሁሉ መጥፎ ነገር ነው ማለት አይደለም ጥሩ ጥሩ ነገሮችንም መውሰድ ያስፈልጋል ለሀገር የሚጠቅም ነገር እስከሆነ ድረስ የሚያሻሽል አሁን ለምሳሌ እዛ ዶክተር ሆነ ኢንጂነር ሆነ የህግ ባለሙያ ሆነ ማንም ራይድ ይሰራል እንትም ብሎ ወደ ስራው ሲሄድ እየሰራ ሄዳል ከስራው ሲመጣ የነዳ ይመጣል አሁን እዚህ ሀገር ግን አሁን አንቺ ተነስተሽ ወይ ራይድ እንስራ ብናምን ብንን ወይ እንት ትሰራለሽ እንዴ ብናምን ነው የሚለው ሰው የሥራውን አይደለም የሚያበረታታው ተነስተሽ አሁን ቤት እየጠረክሽ ቤትሽ ውስጥ እየወለወልሽ ያጋጠመ ነገር ነው ከዚህ በፊት ባርሽ ውስጥ ብርጭቆ ብታጥቢ ወይ ብትወለዊ ሰራተኛ ትቀጥርም እንዴች ደሞ ብናምን ነው የሚለው እና እኛ ግን ስንት እንግዲህ ፈክተር ሬስቶራንት ውስጥ ራሳችን ከትፈን ራሳችን ሽንት ቤት አጥበን ራሳችን አስተናግደን ሾፒንግ ራሳችን አርገን ያንን ነገር እንጀራ ሽንኩርት ተሸክመን ስንመጣ ይስቃሉ እንደውም እዛም ይስቁ ነበር እነዚህ እንዴ አንድ ጊዜ ተዘና ሚስት እንጀራ ግዛ ብለው አልገዛም ያለው የተጣለው ሰውዬ አልተጣልቶ ሲሄድ ልክ ተስፈሽ እንጀራ ተሸክሞ አየሁ እንዴ እሱ እንጀራ ተሸክሞ መንገለ ይደል ምንም ብሎ ገስቶ ይሄድና እንደዚህ ትብርት መሆንም አለ አንደኛ ለሚገባው ሰው የሥራው እዛ የሥራ ባህል ማን ምን ይሰራል የሚባል ነገር የለም የፈለገውን ይስራ ሥራህ እንደነ ተብሎም አይጠየቅም ሰውየው እስካል ተናገረ ድረስ ጽዳትም ይስራ ሹፌርም ይሁን ፋብሪካው ውስጥም ይስራ ገንዘብ መገኘቱ ብቻ ነው እንትምለውና ስራ ክብር ነው ይከበራል እዚም እኛ አሁን እንደዛ ብንወስድ አሁን አንዳንድ ቦታ አንዳንድ ቦታ ተለምዷል አሁን ማያቸው ለምሳሌ እኛም ጋር ምስራ ቤት አካባቢ ምናምን ያሉ ልጆች ሁለት ስራ ሶስት ስራ የሚሰሩ ልጆች ምናምን አሉ በአንድ ስራ ብቻ መኖር አይቻልም አሁን ጊዜውም ሁሉ ነገር እየተወደደ ስለሆነ ቤተሰብ አለ ሁለት ሶስት ስራ ቢለመድ ምንም ማለት አይደለም ለምሳሌ ብዙ ሰዓት ካለኝ የሆነ ሱቅ ውስጥ ለምን አሁን በፊት ያኔ ትዝ ይለኛል ፒያሳ ጫማ ቤት ቆመን ጓደኞቼ ቤት ዛን ጋሻሊካ አመጡ ልጆች አዩኝ እንዴ እዚ ምን ተቀጥረ ነው እንዴ አርቲስት ሆነ ተጨማሪ ገንዘብ ባገኝ ምን አለበት አሁንም ይቀጥረኛ ግንጄ በሰራ የሆነ ቦታ ምንም ችግር የለውም ባለ ትርፍ እና ሰው ያለውን ትርፍ ሰዓት ቢጠቀምበት ዛን እንደዛ ነው አንድ ስራ ይሰራ ቀጥሎ ደሞ ባለሽ 2 ሰዓት 3 ሰዓት ደሞ አንድ ነገር ይሸፍናል የሚመጣው ነገርና ይሄን የሥራ ባህል ምናያቸው አሁን መንገድ ላይ ያሉ እዛ የሚያስቀኑ ነገሮች ማንንም እንዲች ብሎ የማስቲካ ልጣጭ ሶፍት ምናምን የሚጥል የለም አሁን እዚህ ትለምጃለሽ ምናምን ብላ አሁን የመጣው ሰሞን የበጀይዝ ነበር ኪሴ ከት ነበር ምናምን አሁን ግን እንደዚህ እጄ ላይም ከያዝኩ እንዲያርጌ ጥላለሁ እና ድንገት ጥላለሁ ሰው አየኝ አላየኝ ብዬ እንጥላለሁና እነዚህ እነዚህ ነገሮች ቢለመዱ ጥሩ ጥሩ ነገር ይሆኑ አገልግሎት አሰጣጥ ላይ ስቴጂ ሬስቶራንት ሊሆን ይችላል ለመንግስት መስሪያ ቤት ሊሆን ይችላል የተለያዩ ቢሮዎች ሊሆን ይችላል ያላቸው አክብሮት ለሰው ሲመጣ ደንበኛ ሲመጣ ያለው አቀባበል ምክንያቱም እነዛ ሰዎች በዚህ ሰው የመምጣት ነው የሚኖሩት ያንዲሮ እንኳን ከተሰሳት ያለህበት ወስዶ ተነስተው ከስራው ላይ ሄዱ ወስዶ አሳይቶ እዚ ጋር እንደዚህ ነው ወረቀቱ እንደዚህ ስራው ወረቀቱ እንዲሙላ በጣም ብዙ ርዳታ ይደረግላል እዚ አንድ ቢሮ ገብተህ አንዳንድ ጊዜ የሚቆጣለ የሚያመናጭቃለ አንደዚህ እንትና አለ ወይ ወይ አቶ ገል ያለ ወይ ምናን ብለህ ስትጠይቅ አይገቡም ዛሬ ምናን በግልምጫ ግን እኔ እዛ ጋር ሄጄ በመከፍለው ብር እዛ ጋር ሄጄ በመከፍለው ታክስ እዛ ጋር በመሄጄ በማንቀሳቀሰው ነገር እቺ ሴት ተከፋይ ናት እንደዛ ተሰብስቦ ከህዝብ ላይ ነው ፍራንክ የሚከፈላቸው ይሄንን ነገር ያወቀን ብንሰራ ደስ ይለኛል እርግጥ በእኛ ሙያ ላይ
እንደዚህ አይነት ችግሮች የሉ መቼም ትልቁ ክፍያችን የአርቲስት ከፍራንኩ ያው አገራችን ላይ አርቲስቱ ብዙ ተከፋይ ነው የሚባል አይደለም ግን እንደዚህ አይነት ቦታ ስትሄድ ያው ካወቁ ተነስተልኝ እና ብሎ ብራም ቢያስተናግደዋል ሌላው ሰው ቆሞ ደግሞ ስትስተናገድ ነፍስና ስጋ ይላቀቃል እኔ አሁን ዛሬ ባንክ ሄድኩ ጠርተው አስገቡኝ እኔ በቃ እነዚህ ሰዎች ከሰደቡሽ ከመጡሽ የለውበትም ነው ያልኳት ልጅቷ መስተንግዶን ግን ፈልጌዋለሁ ምክንያቱም መቆም አልፈልግም ላይ መቆም 30 40 ደቂቃ ልቆም ነው አክብሮቱ እንዳለ ሆኖ ያንን ነገር ለሁሉም ተገልጋይ ቢሆን ያው ሰው በሚለው ሁሉም ሰው እኩል ነው በሚለው ነገር ስራችንን ብንሰራ ጥሩ ይሆናል እንግዲህ ከአሉን ገጠመኞች ነው ውጪ ያው እንግዲህ ስራን ሰራለን ብለን የራሳችንን ሬስቶራንት ሰራለን ብለን ብዙ ፈተናዎች አይተናል ያው አንቺ የነበረሽ ልምድ እንዳልሽው የተለያየ ሀገር ሄደሽ ስለያየሽ ሬስቶራንቶች ውስጥ ዘፈን ይሰራል ምታቂው ሙያ ስለሆነ በዛ በሰራ ብለሽ ነበር ግን ፈታኝ ጊዜ ነበር በጣም እና በዚህ ዲቲ አርጉልነ አንፈልግም ይሄን ዘፈን ብሎ እና ከሱ ጭም በሚመጡ ጊዜ ተሰራላችሁ ሆይ እንደሚሰቀለው እኔም ማይቴን ሰቀየ እንደውም ሳላመጣው ቀረ ያን የመሰለ ማክረስቸው መጣ እና አስቸጋሪ ነው ብዙ መጥፎ ነገሮች ነበሩ ግን በቃኛ አሁን ለሀገራችን በቅተና ለጤንነትሽ ተመልሶ እግዚአብሔር ይመስገን ይሄው አንድ ላይ በሚወደን ህዝብ መሃል ሆነናል እሱን እግዚአብሔርን በጣም አርገን እናመሰግናለን ጥሩ ያደረጉልን ሰዎች ደግሞ መልካም የነበሩ ሰዎችን እነሱን እንደው አንድ ሁለቱን ብንጠራ አበራ ያለው ኃይሉ ገዛኸኝ ኡነቱ ግስላ ኑራይ መሐመድ ኑራይ በልባችን ውስጥ ያሉ ሰዎች ሌሎችም ያሬድና አዜብ እና ብዙ ወዳጆች አግኝተናል እዛ እና ደስ የሚልም የሚያስከፋም ያን በቃ የሚያስከፋውን ካለፈው ከችግራችን ጋር አልፏል ጥሩ ጥሩን ያሰብን እግዚአብሔርም ደግሞ ጥሩ ጥሩ ነገር እንዲያጋጥመን ሀገራችን ላይ ጥሩ ነገር እንድንሰራ ሀገራችን ሰላም ፍቅር እንድትሆን እየተመኘን ሻይ ብጋብዝሽ ዝም አልሽኝ እኮ ልቅዳልሽ ሻይ እባክሽ ሻይ ልቅዳልሽ እስቲ እኔ ባላፈለውም